እሺ ተመልካቾች እንዴት ናችሁ ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲብ ቻናል ነው እኔ በላይ ነኝ ዛሬም አንድ ኢኮኖሚ ሀሳብ ይላችሁ መጥቻለሁ ሀሳብ እንኳን ምንድን ነው እንግዲህ ከቅርብ ጊዜ ወዲህ በተደጋጋሚ ከሚወጡ ሀሳቦች መካከል አንዱ ነው እሱ ምንድን ነው የኢትዮጵያ ኢኮኖሚ ከዚህ ቀደም ለኢትዮጵያኖች ብቻ ተፈቅዶ የነበረ ና ተዘግቶ የነበረ ሴክተሮች አሉ ለምሳሌ የገቢ ንግድ ኢምፖርት ላይ ኤክስፖርት ላይ ሪቴል የሚባሉ ወይ ደግሞ የችርቻሮ ገበያ ላይ የጅምላ ንግድ ላይ የውጭ ሀገር ባለ ሀብቶች እንዲሳተፉ ፍቃድ ፍቃድ ወጥቷል እንዲሰጥ ከነዳጅ ና ከማዳበሪያ ውጭ ምክንያቱም ነዳጅ ና ማዳበሪያ በመንግስት ሞኖፖል ቁጥጥር ስር ያሉ ገበያዎች ናቸው ከእነሱ ውጪ ንግድ የውጭ ንግድ ችርቻሩና ጅምላ ላይ እንዲሳተፉ ፍቃድ ተሰጥቷል ስለዚህ ይሄ ፍቃድ የመሰጠት ጉዳይ ምንድን ነው ሊኖረው የሚችለው እድልና ስጋት የሚል በጣም ብዙ ሀሳቦች በተደጋጋሚ ይነሳሉ ብዙም ትንታኔ በደንብም አይታይባቸውም ስለዚህ በሶስት በአራት ፓርት ከፍለን እንድንመለከተው ዛሬ መጥቻለሁ እነሱ ላይ ትንታሬ መስጠት ይችላለኝ አንደኛው የውጭ ባለሀብቶች እንዳይገቡ መጀመሪያ የሚዘጋበት ምክንያት ምንድን ነው የሚለውን ያለን ሁለተኛ ደግሞ ለውጭ ባለሀብቶች የመክፈት ፍላጎት ከምንድ ነው የሚመነጨው ገበያን ክፍት የማድረግ ፍላጎት ከምድ የሚመነጨው የሚለውን ማየት እንችላለን በሶስተኝነት ይሄ ገበያ ሲከፈት የሚኖረው ኢኮኖሚያዊ ማህበራዊና ፖለቲካዊ ይኖራሉ ግን ፖለቲካው እንትሆና ኢኮኖሚያዊና ማህበራዊ እድሉ ምንድን ነው ይዞ የመጣው እድል ለአምራቹ ለሻጩ ለአጓጓ ለኮንሱመር ለፍጆታ ላይ ላለው በሙሉ የሚኖረው እድል ምንድን ነው የሚኖረው ደግሞ ኢኮኖሚ ላይ የሚኖረው ስጋት ምንድን ነው የሚለውን እንመለከታለን የመጀመሪያው አገራቶች ከሌላ አገራቶች ጋር የሚኖራቸው ግብይት አንድ እንዲሆን ይፈለጋል ይሄ ግሎባል ማርኬት ውስጥ የመንቀሳቀስ ሁኔታ አንድ እንዲሆን ይፈለጋል ቀላል የሆነ የሰዎች ዝውውር ቀላል የሆነ የንግድ ቢሮክራሲ እንዲኖር ይፈለጋል ቀላል የሆነ የካፒታል እንቅስቃሴ እንዲኖር ይፈለጋል በቃ በአለም ላይ እሱ የሚፈለግ ነገር ነው አሁን ይህን ጉዳይ ሀገራቶች የሚቀበሉበት መንገድ ደግሞ የተለያየ ነው ስለዚህ አንዳንዶች የውጭ ባለሀብቶች አገራቸው ላይ መተው እንዳይሳተፉ የሚዘጉባቸው ምክንያቶች አሉ የመጀመሪያ ምክንያት የሀገር ውስጥ አምራቾችን ለማጠናከር ከመፈለግ የሚነሱ ይሄ ፕሮቴክሽኒዝም የሚባለው የቀደመ ነው በኢኮኖሚክስ አስተሳሰብ ውስጥ የቀደመ አይነት አስተሳሰብ ነው የሀገር ውስጥ አምራቾችን መጠበቅ የሚባል ምን የሀገር ውስጥ አምራቾች ካፒታልን በበቂ አይኖራቸውም ቴክኖሎጂ በበቂ አይኖራቸውም ስለዚህ ካፒታል ቴክኖሎጂ ሳይኖራቸው ፉክክሩስ መቆየት ስለማይችሉ ከውጭ ተፎካካሪዎች እነሱን መጠበቅ ያስፈልጋል ስለዚህ ሌላ ተፎካካሪ ሳይመጣበቸው ያምርቱ እንደማለት ብላቸው አስቡት ለምሳሌ ኢትዮ ቴሌኮም ሌላ ኦፕሬተር እንዳይመጣበት ተዘግቶለት እንደቆየው አሁን መብራታል እንደተዘጋለት አሁን የኢትዮጵያ አየር መንገድ እንደተዘጋለት ሌሎቹም ሴክተሮች አሁን አሁን የሚፈቀዱ ሴክተሮችም እንደተዘጋው ማለት ነው ለምሳሌ ኢትዮጵያ ቡና ያመርታል ቡና የሚያምርት የውጭ ባልሀብት ሊመጣ አይችልም ነበር አልመጣም ነበር ስለዚህ ኢትዮጵያ ውስጥ ያለውን ቡና አምራች ለመጠበቅ ሲባል ብላችሁ አስቡት ትንንሽ አምራቾች አሉ እዚህ ፕላስቲክ አምራቾች አሉ ግን ፕላስቲክ አምራች ኢትዮጵያ ውስጥ እንዳይመጣ የመጠበቅ ፕሮቴክሽኒዝም ከሚባለው አሳሰብ ካፒታል በራስ አቅም ማደግ አለበት ከሚለው አሳሰብ የተነሳ ይዘጋሉ በር ይዘጋል ለውጭ ያለመፍቀድ ልምድ አለ ሁለተኛ የመዝጋት ምክንያቱ ምንድን ነው ካፒታል ተመልሶ ይወጣብናል ከሚል ስጋት የመነጨ ማለት ነው ለምሳሌ የውጭ ባለሀብት ኢትዮጵያ ውስጥ መጥቶ ኢንቨስት ቢያደርግ ኢትዮጵያ ውስጥ መጥቶ ኢንቨስት ሚያደርገው መጀመሪያ ለመግቢያ የሚከፍለው የውጭ ምንዛሬ ነው እዚህ ሀገር ውስጥም ካፒታል ለመገንባት መሰረተ ልማት ለመገንባት ህንፃ ለመገንባት ከፈለገ ማምረት ስርዓትም ከፈለገ ማንኛውም ነገር ካደረገ የመጀመሪያው ዙር ላይ ይዞ ይመጣው የውጭ ምንዛሬ ነው አሁን የውጭ ምንዛሬ ይዞ መጥቶ በብር ተለውጦ እዚህ ክፍያም ሊፈጽም ይችላል ግዢ ሊያከናውንም ይችላል ሊሰራ ይችላል መጨረሻ ላይ ግን አገልግሎቱን ሲያቀርብ በኢትዮጵያ ብርም አገልግሎት ቢያቀርብ የውጭ ምንዛሬ መጠየቁ አይቀርም ምክንያቱም ከሰረ ማለት ነው ዶላሩን መጥቶ ወደ ኢትዮጵያ ብር መለወጥ የሚያተርፍ መንገድ አለም የትኛውም ሀገር ላይ እንደዛ አያደርጉም መጨረሻ ላይ በአለም አቀፍ ሪኮግናይዝ በተደረጉት ገንዘቦች እንዲለወጥ ይፈልጋሉ በዶላር እንዲለወጥላቸው ይፈልጋሉ በዩሮ በፓውንድ እንዲለወጥ ይፈልጋሉ ስለዚህ ምንድን ነው አሁን ሲለወጥላቸው ይዘው ሄዳሉ? መጡና የውጭ ምንዛሬውን ወሰዱ ተብሎ ይታሰባል ይሄ ካፒታል አውት ፍሎ ይሆናል የሚባለው ለዛ ነው ይሄ ስጋት ስላለባቸው ያላቸውን ትንሽ የውጭ ምንዛሬ ላለማጣ ስለሚፈልጉ በር ይዘጋሉ በሶስተኝነት የሚዘጉባቸው ምክንያቶች ሁለት ነው አንደኛው የሴኪሪቲ ኢሹም ያነሳሉ ለምሳሌ ኢትዮጵያ ውስጥ የቴሌኮም ሴክተሩ ከማይከፈትበት እስካሁን ላለመከፈት ክርክር የነበረው ሀሳብ ምንድን ነው የኢትዮ ቴሌኮም አገልግሎት የሴኪሪቲ ሹ ይኖርበታል ቴሌኮም ነው ስለዚህ ልንቆጣጠረው አንችልም ችግር ነው የሚሆነው በሚል የሴኪሪቲ ምክንያት ይቀርብበት ነበር ሌሎችም አንዳንድ ሴክተሮች ላይ የሴኪሪቲ ምክንያት ያነሳሉ ሁለተኛው ሴኪሪቲ ምክንያት ጋር አብሮ ተያይዞ የመጣው ምንድን ነው የዲፔንደንሲ የጥገኝነት ፍራቻ ለምሳሌ በቡና ላይ የውጭ ባለሀብቶች ቢመጡ የቡናውን በሙሉ ጠቅልለው የቡና ንግዱን ሊይዙት ይችላሉ ስለዚህ የውጭ ባለ ሀብቶች ሞኖፖሊ አይነት ባህሪ ሊኖራቸው ይችላል የኢትዮጵያ ነጋዴዎችን ያስወጧቸዋል የኢትዮጵያ መራቾችን ያስወጧቸዋል ኤክስፖርቱን በሙሉ ይዙታል ኢምፖርቱን በሙሉ ይዙታል ስለዚህ ዲፔንደንሲ የኢትዮጵያ ኢኮኖሚ ምን ላይ ይመጣል የውጭዎቹ ባለ ሀብቶች ላይ ይመረኮዛል ይሄንን በመስጋት በር መስጋት ማለት ሌላው የዲፕሎማሲና የፖለቲካ ጠበም ሲኖር በር ሊዘጉ ይችላሉ አንዳንድ ለምሳሌ ሰሜን ኮሪያ በሯን የምትዘጋው ከኢኮኖሚ ምክንያቶች ውጭ ፖለቲካል ምክንያት ነው ስለዚህ ፖለቲካ ላይ አትከፍትም ማለት ነው እነዚህ ምክንያቶች ባሉበት በር ይዘጋል ኢትዮጵያ ውስጥም አብዛኛው ገበያ በሩ የተዘጋው ነው አሁን ደግሞ የመክፈት ምክንያቶች ደግሞ አሉ አንዳንድ ሴክተሮችን ይከፈታሉ በሆነ ምክንያት የሆኑ ሴክተሮች እየተመረጡ ከሚከፈትበት ምክንያት አንደኛው ምንድን ነው አገር ውስጥ ያሉ አምራቾች ፕሮቴክሽኒዝም የተሰጣቸው አምራቾች የማቅረብ አቅማቸው ዝቅተኛ ሲሆን ስንዴ አምራቹ ስንዴ ማምረት አቅማቸው ደካማ ሲሆን ስንዴ ማምረት የሚችል የውጭ ባለ ሀብት እንደ መጋበዝ ብላችሁ ቁጠሩት አገር ውስጥ ያሉ አምራቾች የምግብ ዘይት ማቅረብ አቅማቸው ደካማ ሲሆን ዘይት ማምረት የሚችል ወይ ማስመጣት የሚችል የውጭ ባለ ሀብት እንደ መጋበዝ ብላችሁ ቁጠሩት የቅባት ህል ወደ ውጭ ሀገር ልኮ የውጭ ምንዛሬ ማስመጣት የሀገር ውስጥ ኤክስፖርተር ሲያቀተው ኤክስፖርት ማድረግ የሚችሉ የውጭ ባለሀብቶችን አምጥቶ የውጭ ምንዛሬ ማግኘት ማለት ስለዚህ አቅርቦት ሲያንስ ዋጋነት በጣም እያደገ ሲመጣ አቅርቦት እንዲያድግ ከመፈለግ በተነሳ ምክንያት የውጭ ባለሀብቶች ገብተው ኢንቨስት እንዲያደርጉ መፈለግ ይኖራል አንዱ የመክፈቻ ምክንያት ሁለተኛው የውጭ ምንዛሬ ፍላጎትን ሲጨምር አሁን ዚች ሀገር ውስጥ ያለ የውጭ ምንዛሬ ሲያንስ በሁለት መንገድ የውጭ ምንዛሬ ይገኛል ገበያ ለውጭ ባለሀብቶች ክፍት በማድረግ አንደኛው መጀመሪያ ሲከፈትላቸው በሚኖር የጨረታ ለምሳሌ ሳፋሪኮም ሲመጣ ከ800 ሚሊዮን ዶላር በላይ ለኢትዮጵያ ኢኮኖሚ ከፍሎ ነው ፍቃድ ያገኙ ስለዚህ እሱ 800 ምና ሚሊዮን የምንለው ሲገባ በጨረታ አሸንፎ ገበያውን አሸንፎ የገባበት የውጭ ምንዛሬ ግኝት ነው ቀጥሎ ያለው ግኝት ምንድን ነው ሳፋሪኮም እዚህ ኢንቨስት ለማድረግ ሰው ለመቅጠር ግንባታ ለማከናወን የሚያወጣቸው ወጪዎች በሙሉ በውጭ ምንዛሬ እየተገለበጠ ለኢትዮጵያ መንግስት የሚሰጥ ነው ሌሎችም አምራቾች ወደ ውጭ ምርቶቻቸውን መጥተው ኤክስፖርት ቢያደርጉ ከሚያገኙት የውጭ ምንዛሬ መካከል የኢትዮጵያ መንግስት የሚያገኘው ስላለ የውጭ ምንዛሬ ፍላጎቱ ሲያድግበት ገበያው የውጭ ምንዛሬ እንዲሰራ የውጭ በላብቶችን ይጠራል እጥረት ሲኖር በተለይ በካዝናው እጥረት ሲኖር እና የውጭ ምንዛሬ ፍላጎቱን ለማሳደግ ሲፈልግ በሩ ሊከፍት ይችላል ሶስተኛው የውጭ ቀጥተኛ ኢንቨስትመንት እንዲያድግ ከመፈለግ የውጭ ቀጥተኛ ኢንቨስትመንት የውጭ ሀገር ባለሀብቶች እዚህ ሀገር መጥተው በሁሉም ዘርፍ ላይ እንዲሳተፉ ማድረግ የሰራተኛ መቅጠር እድላቸው ከፍተኛ ነው የማምረት እድላቸው በጣም ከፍተኛ ነው ካፒታል ማንቀሳቀስ አቅማቸው ከፍተኛ ነው ስለዚህ ስርአጥነትን ለመቀነስም ምርት ለማሳደግም ዋጋነት ለመቀነስም የገንዘብ እንቅስቃሴ ለመጨመርም ሲታሰብ በር ይከፈታል ፎሪን ዳይሬክት ኢንቨስትመንት እንዲፈስስ ሲፈለግ እንደዚ ይደረጋል ሶስተኛው ምክንያት እሱ ነው አራተኛው ምክንያት ግን የውጪ አሁን ዓለም አቀፍ ተቋማቶች ጫና ይፈጥራሉ ገበያችሁ መከፈት አለበት መከፈት አለበት አሁን አሁንም ያለው እንግዲህ ዛሬ እንኳን አፕሪል 19 ላይ የወጣው ዜና የሚያሳየው ምንድን ነው የኢትዮጵያ መንግስት ተጨማሪ ብድር ለማግኘት ከ35 ቢሊዮን ዶላር በላይ ብድር ለማግኘት ከአይምኤፍ ጋር ድርድር ውስጥ ውጭሏል በዋሽንግተን ማለት ነው አሁን ድርድር ውስጥ አይምኤፍ ከሚያስቀምጠው ፕሪኮንዲሽን መካከል ምንድን ነው ገበያችሁን ክፍት ማድረግ አለባችሁ ሊበራላይዜሽን መኖር አለበት እሺ ተብሎ ኢትዮ ቴሌኮም ተከፍቷል ሊበራላይዜሽን ማለት እሱ ነው አሁን ደግሞ ይሄው እነዚህ ገበያዎች ሊከፈቱ ነው እሱም ሊበራላይዜሽን ነው አሁን ደግሞ ክርክሩ የመጣው ምንድን ነው ገንዘቦቻችሁን ፍሎት አድርጉ የሚል ክርክር ይመጣል ስለዚህ ገበያን መክፈት በተለያየ መንገድ የመክፈት ጫና ኬት ነው የሚመጣው ከአለም የገንዘብ ድርጅት ከወርልድ ባንክ ከአለም የንግድ ተቋም ወርልድ ትሬድ ኦርጋናይዜሽን የዓለም የንግድ ድርጅት ውስጥ አባል ለመሆን አባል ለመሆን የሚኖረው አድቫንቴጅ ትልቅ ስለሆነ የአይምኤፍ ድጋፍ የዴቨሎፕመንት ድጋፍ የወርል ባንክ ዴቨሎፕመንት ድጋፍ ከፍተኛ ስለሆነ እሱን ለማግኘት ሲባል የዓለም አቀፍ ፍላጎቶችን ማሟላት ግድ ሆኖ ይቀርባል አሁንም አይምኤፍ ዲቫልዮት አድርጉ ነው ብራችሁን አዳክሙ የሚል ብድር አልሰጣችሁም እያለ ነው ሊትራሊ ማለት ነው ስለዚህ ገበያዎችን መክፈት ምክንያት እነዚህ አራት የጠቃቀስኩላችሁ ምክንያቶች ገበያውን እንዲከፍት ያስገድዳሉ አሁን እንግዲህ የኢትዮጵያ መንግስት ሊበራላይዝ የማድረግ ልምምድ ውስጥ ገብቷል ላለፉት አራትና አምስት ዓመታቶች ሊበራላይዜሽን ልምምድ ውስጥ ነው ቴሌኮም ሴክተሩን ከፍተዋል ካፒታል ማርኬቱን አሁን ወረዲ ከፍተዋል እየከፈተ ነው ፍቃድ መሰጠት ትጀምራል እሱም የሊበራላይዜሽን አካል ነው ገንዘብ ዲቫሉዎት እያደረገ ነው ቀስ እያለ ዲፕሪሽት እያደረገ ነው ዲቫሉዎሽን ላይ እንኳን ባይደርስ እሱ እንቅስቃሴ አለ ዝግ የነበረዋን ገቢ ንግድ የውጭ ንግድ ሲርቻሩ ጅምላ ኦረዲ ተከፈተ አሁን እነዚህ በመከፈታቸው የሚኖረው ኢኮኖሚ እድል ምንድን ነው የሚለውን እንመልከት የመጀመሪያው አሁን የኢትዮጵያ ኢኮኖሚ የውጭ ምንዛሬ ጫና ያለበት ስለሆነ እጥረት ያለበት ስለሆነ የውጭ ምንዛሬ ጫናውን ይቀንስለታል ለምን ይቀንስለታል እዚህ ገበያ ውስጥ ለመሳተፍ ካላቸው ፍላጎት አንጻር በተለይ በጣም አቅም ያላቸው የውጭ ባለሀብቶች የሚመጡ ከሆነ የውጭ ምንዛሬ ርኑ እያደገ ይመጣል ቢዝነሱ ላይ በቀላሉ መቶ መሳተፍ ስለማይቻል ማለት ነው በተለይ ደግሞ የኢትዮጵያ ኢኮኖሚ ኢምፖርት ለማድረግ ችግር ውስጥ ነው አሁን የውጭ ምንዛሬ አቅርቦቱ ዝቅተኛ ስለሆነ ኢምፖርት ለማድረግ ይቸግራል ከውጭ ለማስገባት ይቸግራል ብሔራዊ ባንክም በቀላሉ የውጭ ምንዛሪ እያቀረበ ኢምፖርቱን ማሳደግ አልተቻለም ስለዚህ የኢምፖርት ሪስክ ውስጥ ስለሆነ ያለው ኢምፖርት ላይ የሚሳተፉ የውጭ ባለሀብቶች ከመጡ የውጭ ምንዛሬ ጫናውን ለመንግስት እየቀነሱለት ይመጣሉ አንደኛው ድል እሱ ነው መንግስት የውጭ ምንዛሬ ጫናው ሲቀንስለት እድል ያገኛል ኢምፖርት የሚደረግለት ገበያ ደግሞ ኢምፖርት የሚደረጉ ምርት ማግኘቱ ደግሞ እድል ነው በራሱ እሱን እድል ይዞ ይመጣል በሁለተኝነት የአቅርቦት ማደግን ይፈጠራል ማለት ነው ኢምፖርት ላይ የሚሳተፉ ከሆነ ኦረዲ የማርኬት ቻናል ያላቸው ባለሀብቶች ኢትዮጵያ ውስጥ መግባት የሚችሉ ከሆነ የኢትዮጵያ ኢምፖርተሮች የሚያገኙት ሀስል አይኖርባቸውም ማለት ነው በቀላሉ ከውጭ ማርኬቶች ላይ ምርቶችን የማስመጣት እድላቸው ከፍተኛ ነው ለምን የውጭ ምንዛሪ አክሰስ ያላቸው ባለሀብቶች መጡ ለምሳሌ የምግብ ዘይትን ኢምፖርት የሚያደርግ አንድ ድርጅት ቢኖር የውጭ ባለሀብት በቀላሉ ለምሳሌ የቻይና ባለሀብት አለ ብለን ብናስብ በቀላሉ የዘይት ምርትን ከቻይና ወደ ኢትዮጵያ ኢኮኖሚ የማምጣት እድል ይኖረል የሀገር ውስጥ ባለሀብቶች ከቻይና ዘይትን ለማስመጣት የሚኖርባቸው ለምሳሌ የቱርክ ብለን ብናስብ የቱርክ ባለሀብቶች ኢትዮጵያ ውስጥ ዘይት ማምጣት ለእነሱ ቀላል ነው የሚሆነው የሀገር ውስጥ ባለሀብቶች ግን ከቱርክ ዘይት ለማምጣት ሀስል ነበረው ስለዚህ አቅርቦት እንዲያደግ እድል አለው ሁለተኛው ጥቅሙ እሱ ነው ሶስተኛው እንግዲህ እነዚህ ባለሀብቶች ሲመጡ የቴክኖሎጂ የስራ ባህል መሻሻሎችን ይዘው ይመጣሉ የሌሎች ሀገራቶች የሚያሳየው እድል እሱ ነው ለምሳሌ በ 99 ዎቹ አካባቢ ላይ ብዙ ሀገራቶች ሊበራላይዝ አርገዋል ደቡብ ኮሪያንም ጨምሮ የአውሮፓ ሀገራቶች የንግድ ዘርፍ ላይ ሪቴለሩ ላይ በተለይ የችርቻሮ ላይ እየገቡ ሲመጡ የሀገር ምርቶች ላይ መሳተፍ ሲጀምሩ የቴክኖሎጂ ሽግግር ይዞ ይመጣሉ ለራሳቸው ለማምረት ስርዓት ሲሉ የስራ ባህል ይሻሻላል ማለት ነው የውጭ ባለሀብቶች በመጡ ቁጥር አሰራራቸው ኮምፒቲሽናቸው እያደገ ስለሚመጣ የቴክኖሎጂ የስራ ባህል መሻሻሎች ገበያው ላይ እየተፈጠሩ ይመጣሉ ለምሳሌ የኢትዮጵያ ቡና አምራጅ ድርጅቶች ቡናን የሚያምርቱት በቻሉት ባላቸው የኢኮኖሚ አቅም ነው እና የቴክኖሎጂ አቅም ነው የውጭ ባለሀብቶች ቡና ላይ ቢሳተፉ የቡናን ማርኬት እንዴት ስኬል እንደሚያደርጉት ማሰብ ይቻላል አመራረት ትራንስፖርት ኢን እሴት ሳይጨምሩም አሁን ኤክስፖርት ማድረግ ይችላሉ እሴት መጨመር ላይ ኤክስፖርት ሳይዞቻቸው ላይ አርሶ የመያዝ አቅሞቻቸው ላይ የማምረት አቅሞቻቸው ላይ በጣም ከፍተኛ ነው የሚውሉት ይዘው የሚመጡት ልምድ ቴክኖሎጂ ስለሚኖር ማለት ነው እሱን እድል ያገኛል ገበያው አራተኛው የኤክስፖርት አቅም አሁን እየጨምረ ይመጣል ለምን አሁን እነዚህ የውጭ ባለሀብቶች ኢትዮጵያ ውስጥ ሲመጡ የውጭ ምንዛሬ ይዘው ነው ይመጡት የውጭ ምንዛሪያቸው በብር እንዲለወጥ ሊፈቅዱ አደለም ይመጡት ያላቸውን የውጭ ምንዛሬ ይዘው መጥተው አምርተው የውጭ ምንዛሪያቸው ማካካስ የሚችሉት ኤክስፖርት አድርገው ነው ለምሳሌ ቡና ላይ የሚሳተፍ የውጭ ባለሀብት ቢመጣ የውጭ ምንዛሬውን አር ነው የሚያደርገው ኤክስፖርት አድርጎ ነው ቡናው ኢቭን ዘይት ኢምፖርት ለማድረግ የሚመጣ ባለሀብት ቢኖር ዘይት በማምጣት ያወጣውን የውጭ ምንዛሬ ኢትዮጵያ ውስጥ መጥቶ ዘይት የሚሸጠው በብር ነው ስለዚህ የሚያጣውን የውጭ ምንዛሬ የሚያካክተው ሌላ ኤክስፖርት ሴክተር ውስጥ ገብቶ ነው ስለዚህ የኢትዮጵያን የኤክስፖርት አቅም ማሳደጉ አይቀርም ቮሊዩሙን ማሳደጉ አይቀር በሚታይ መልኩ ማለት ነው ለምን የኢትዮጵያ የኤክስፖርት ሳይዝ ሰብሰብ ያለው የተወሰኑ ሴክተሮች ላይ ነው ቡና ላይ ነው የቅባት ላይ ነው ወርቅ ላይ ነው እዛ ቦታ ላይ የተሰበሰበ ነው ስለዚህ እነዚህ ሴክተሮች ላይ የውጭ ባለሀብቶች የሚገቡ ከሆነ ኤክስፖርት ሳይዙ የማያድግበት ምንም ምክንያት የለም ምክንያቱም ፍቃዱ እንኳን ሲጠየቅ እስከ 12 ሚሊዮን ዶላር ድረስ ከኢትዮጵያ ይገዙ የነበሩ ኢቭን ለመሸጥ እንኳን ውል ማቅረብ የሚችሉ ይላል መስፈርቱ በራሱ ስለዚህ ትልልቅ ሳይዝ መሸጥና መግዛት የሚችሉ ስለሆነ በፍቃድነት የሚመጡት እሱን የማግኘት እድላቸው ከፍተኛ ነው አምስተኛው ምንድን ነው የምርት ጥራት እያደገ ነው ይመጠው ምክንያቱም በአለም አቀፍ ገበያ ላይ የሚኖራቸውን ተፎካካሪነት ማሳደግ ስለሚፈልጉ የምርት ጥራቱን ጠብቀው ነው የሚያመርቱት የስራ ድል የውጭ ባለሀብቶች የሚገቡ ከሆነ ስራ የሚፈለግ ከሆነ ኮምፒቲሽን የሚኖር ከሆነ የስራ ድል ማደጉ አይቀርም የመንግስት ገቢም በተመሳሳይ መጨመሩ አይቀርም ምክንያቱም ከንግድ ስርአቱ ነው መንግስት በጉምሩክም በቅጣትም በታክስም ገቢዎችን የሚያገኘ ስለዚህ የመንግስት ገቢም ማደጉ አይቀርም ኮንትሮባንድ በተወሰነ መልኩ መቀነሱ አይገርም አይቀርም ለምሳሌ የቀንድ ከብት ንግድ ላይ ከዚህ ቀደም ልምድ ባይኖራቸውም እስከ 50 ዶላር ድረስ ግብይት ማከናወን የሚችሉ ከሆነ ፈቃድ ይሰጣል አሁን በኮንትሮባንድ የሚወጣበት መሰረታዊ ምክንያት ካያችሁት ከውጭ ምንዛሬ አቅርቦት ጋ ከንግድ ሰንሰለቱ ጋር ብዙ የሚገናኙ ነገሮች አላቸው ስለዚህ የውጭ ባለሀብቶች የሚገቡ ከሆነ የቀንድ ከብቶች ላይም ሌሎቹ ላይም ያለውን የንግድ ስርዓት በጣም እያሳደጉ የሚመጡ ከሆነ በኮንትሮባንድ ካለው ይልቅ ፎርማል ማርኬቱ ላይ የሚኖረው ንግድ በጣም እያደገ የመምጣት እድል ይኖረዋል ሌላ መጨረሻ ምንድን ነው የዓለም ሀገራቶች ኢትዮጵያ ላይ የሚኖራቸው የፈንድ ሁኔታ እየተሻሻለ ነው ይመጣው ለምን ከፕሮሲጀራቸው መካከል አንዱ ፕሮሲጀር መልስ እያገኘ ነው ገበያን ክፍት ማድረግ የሚባለው ፕሮሲጀር ማለት ነው ስለዚህ ኢትዮጵያ የወርልድ ትሬድ ኦርጋናይዜሽን የዓለም የንግድ ድርጅት አባል ለመሆን ትግል እያደረገች ነው ከመስፈርት መካከል ደግሞ የሚጠየቀው ይሄ ነው ይሄ የተፈቀደ ማለት ይሄን ሪፖርት እየጠበቁ ነው አይምኤፍም ወርልድ ባንክም ፈንድ የሚያደርጉት የአውሮፓ ህብረት በቅርቡ እንደዚህ አይነት ሀሳቦች ሲያመጣ ነበር የአይምኤፍ ሪፖርት እየጠበቅን ነው የበጀት ፈንድ ለማድረግ የሚል ዜና ኢትዮጵያ ውስጥ በመጡ ጊዜ ሲያቀርቡ ነበር ስለዚህ ይሄ ሪፖርት ምንን ያሳየለ የዓለም ሀገራት ፈንድ መሻሻልን የአሜ ፈንድ መሻሻልን ወርል ባንክ ፈንድ መሻሻልን ያመጣል እድል አይደለም ብለናል ልንከራከር አንችልም የካፒታል ጠር የውጭ ምንዛሬ ጥረት ሳንክሽን ያለበት ኢኮኖሚ ስለሆነ እሱም በሙሉ ያመጣል እንግዲህ የውጭ ከተኛ ኢንቨስትመንትን እያሳደገ ስለሚመጣ አብሮ እነሱ በሙሉ የሚፈጥሩት የካፒታልም የስራ ልምዶችንም እዙ የለማገራት ፈንድ ጋር ከመሻሻል ጋር አብሮ ይዞ ስለሚመጣ ማለት እነዚህ ድሎች አሉት ይሄ ገበያ አሁን ደግሞ ስጋት ስጋቱ ምንድን ነው የሚለውን ደግሞ ማየት ያስፈልጋል አሁን የኢትዮጵያ ኢኮኖሚ የሚከፈትበት መሰረታዊ ምክንያት ከመዝጋት ጋር ከነበረው ምክንያት አንጻር ስንመለከተው ደካማ ስለነበረ ነው ለምሳሌ የሀገር ውስጥ አምራቾች ፕሮቴክት ተደረጉ ተዘጋላቸው በር ለብዙ ዓመታቶች ነገር ግን አቅርቦት አሁንም ችግር አለ ዋጋ ንድረት አሁንም ከፍተኛ ነው ገበያው ኢቨን ማቅረብ ስላልቻለ በኢምፖርት እየተሞላ መጥቷል ገበያው አሁን ገበያ ውስጥ የአገር ውስጥ ምርት ለማግኘት በጣም ከባድ ነው ብዙ ምክንያት ቢኖርበትም ግን ኢምፖርት ላይ ዲፔንድ እያደረገ ነው ያገኘውን የውጭ ምንዛሬ ፈልጎ ፈልጎ ኢምፖርት የሚያደረግ ገበያ ነው እየሆነ ያለው ስለዚህ ተዘግቶም ኢምፖርት ከሆነ የወረረው አምራቾቹ ቀጥታ ቢመጡ ይቀላል የሚል አስተሳሰብ አለበት ውስጡ ካፒታል አውት ፍሎ ያደርጋል የሚል ስጋት ይኖራል ግን በፕሮሲጀር የሚመራ ከሆነ ጠቅላላ የሌለ ካፒታል አውት ፍሎ አይችልም አሰራር ሊቀመጥለት ስለሚችል ማለት ነው ስለዚህ ትንሽ ሊኖር የሚችለው ስጋት ምንድን ነው የአገር ውስጥ አምራቾች የመዋጥ ስጋት አለባቸው በፍለፊት የሚታይ ማለት ነው እንደምንም ብሎ ከየአርሶ አደሩ ትንሽ ትንሽ ኩንታል የሚሰበስብ ቡና ኤክስፖርተር ከነበረ አሁን የውጭ ባለሀብቶች ቡና ኤክስፖርት ላይ የሚሳተፉ ከሆነ ሰርቫይቭ ያደረጋል ብሎ መናገር አይቻልም። ለምን ኢኮኖሚ ስላላቸው በጣም ብዙ አርሶ አደሮች በጣም ብዙ የመቀበል አቅምም ስለሚኖራቸው ለምሳሌ ቡና ኤክስፖርተሮች የማስቀመጫ ቦታ የማጠቢያ ቦታ እሴተ መጨመሪያ ቦታ እጥረት ካፒታል ችግር አለ ብለን ከውጭ ይመጡ ባለሀብቶች ይህ የስጋት ስጋታቸው አይሆንም ኢኮኖሚ ስኪል ስላላቸው ማለት ነው ስለዚህ የሀገር ውስጥ አምራቾች በብዙ ዘርፍ በችርቻሮ ሰዱት በኤክስፖርት ውሰዱት በኢምፖርትም የመዋጥ እድላቸው በጣም ከፍተኛ ነው የሚሆነው ይሄ ምን እየፈጠረ ይመጣል ማለት ነው የሞኖፖል ባህሪ የግለኝነት የአራትና የአምስት ኤክስፖርተሮችን ሳይዝ አንድ የውጭ ባለሀብት ሊይዘው ይችላል ብዙ አስመጪዎች የሚይዙትን የዘይት ገበያ አንድ የውጭ ባለሀብት ሊይዘው ይችላል የዛንያል ካፓሲቲ ኮንስትራክሽን ሴክተሩ ላይም ያለው ሌሎችም ሴክተሮች ላይ ያሉትን ማከፋፈለንም የግብርና ምርቶችን ጨምሮ ማከፋፈለንም በሙሉ ሊይዙ ይችላሉ አንዳንድ የምዕራብ አፍሪካ ሀገራቶች ቲማቲ ሽንኩርትም ኢምፖርት ነው የችርቻሮ ገበያው ላይ ገብተው ማለት ነው ሪቴል ማርኬቱ ላይ ስለገቡ ሊበራላይ ስለሆነ በ ሽንኩርትም ቲማቴም ኢምፖርት ነው እንዳል በአትላንቲክን እየተሻገሩ የሚመጡ በጣም ብዙ ምርቶች አሉ ማለት ነው ኢትዮጵያ ውስጥም ሞኖፖል አይነ ባህሪ ሊፈጠር ይችላል ስጋ አንደኛው ስጋት እሱ ነው ሁለተኛው አሁን የሀገር ውስጥ አሁን አገር ውስጥ ምርቶችን ከማቅረብ በዘለለ ወደ ውጭ ምርቶችን ለመላክ የሚኖሩ ፍላጎት በጣም እያደገ ይመጣል ለምን አገር ውስጥ የውጭ ባለሀብቶች መጥተው አገር ውስጥ በመሸጥ ውስጥ ይሳተፋሉ ብሎ መናገር በጣም ከባድ ነው ኢትዮጵያ ውስጥ መጥቶ ቡናን በኤክስፖርት ለመሳተፍ የሚፈልግ ነው እንጂ ቡናን ኢትዮጵያ ውስጥ በመሸጥ ሀሳብ ሊኖራቸው አይችልም ይሄ ምን ያደርጋል አብዛኛው ምርቶች ወደ ውጭ እንዲላኩ እያስገደደ ይመጣል ብዙ ወርቁም ማዕድኑም ሴራሚኩም ምኑ ምኑም ሊሆን ይችላል ለኮንስትራክሽን የሚያስፈልገው ምርትም ሊሆን ይችላል የቅባት ሉም ኤቭሪቲንግ ወደ ውጭ ነው የሚሄደው የውጭ ምንዛሬ ለማግኘት ስለሆነ ግብ የሚያደርጉት የውጭ ምንዛሬ ስለሆነ የነሱ ገንዘብ የዛን ጊዜ አገር ውስጥ በተወሰኑ ሴክተሮች ላይ የተወሰኑ ምርት እጥረቶች ሊከሰት ይችላል አሁንም አለ አሁንም ቡና ምራቸው ሀገር ውስጥ ቡናውን አጥቦ መሸጥ አለ የሚፈልገው ኤክስፖርት ማድረግ ነው የፈልገው የተለያዩ ችግሮች ስላሉበት ለሀገር ውስጥ ገበያ ፕሮቫይድ ያደርገዋል እንጂ እሱ ምናልባት እንደ ስጋት ሊፈጠር ይችላል የሀገር ውስጥ አምራቾች ከገበያው የመውጣት አይነት ስጋት ሊፈጠርባቸው እንደሚችል ማሰብ ይቻላል የውጭ ምንዛሬ የመሸሽ አይነት ባህሪም ደግሞ ሊከሰትበት ይችላል ለምሳሌ ቡናን ኤክስፖርት የሚያደርግ አንድ ኤክስፖርተር 300 ሚሊዮን ዶላር ኤክስፖርት አድርጎ ቢያገኝ መቶ ሚሊዮን ዶላሩን ወደ ሀገር ውስጥ ይዞ ይመጣል የሚል አንድ ስጋት ይመጣል ማለት ነው መሸሽ ማለት እሱ ነው መቶ ሚሊዮኑን አስቀምጦ ሚሊዮኑን ብቻ ይዞ ቢመለስ 200 ሚሊዮኑን እዞ አስቀምጦ መቶ ሚሊዮኑን ብቻ ይዞ ቢመጣ ለምሳሌ በቁጥጥር ደረጃ የኢትዮጵያ መንግስት ምን ይላል የዚህ ያህል የውል ማቅረብ የሚችሉ ይላል የመሸጥ ውል ነገር ግን አንደር ኢንስ የሚባሉ በጣም ብዙ ሳቦታጆች እንዳሉበት ይታወቃል እሱ ገበያ ገበያው የኤክስፖርት ገበያው ኢምፖርት ገበያውንም ጨምሮ ስለዚህ ከዚህ ኤክስፖርት የሚያደርጉትን የሚያገኙትን የውጭ ምንዛሬ ወደ ሌሎች ሀገራቶች ይዘውት ሙቭ ያደርጋሉ የሚል ስጋት ውስጡ ሊኖርበት ይችላል እነዚህ የተጠቀሱ ሶስት ስጋቶች አሉበት ነ በግሌ ቅድም የጠቀስኩላችሁ ወደ ሰባት የሚሆኑ ደግሞ እድሎች ያሉበት ገበያ ነው ስለዚህ በጥቅሉ ከተመለከት ነው የኢትዮጵያ ገበያ የምርት ችግር አለበት የውጭ ምንዛሪ ችግር አለበት የማምረት አቅም ችግር አለበት በጣም ከፍተኛ የዋጋ ንረት ችግር አለበት ገበያውን ለውጭ ባለሀብቶች ያለመክፈት በጣም ዘግቶ ደግሞ አድቫንቴጅም እያገኘ ያልነበረ ኢኮኖሚ ከመሆኑ አንጻር እኔ በጣም ሲሆኑ የሆኑ ሬጉሌሽኖችን ማስቀመጥ የሚቻልከሆነ የቁጥጥር ስርዓቶችን የመምራት ስርዓቶችን አንዳንዱም ለምሳሌ መመሪያው ላይ የተቀመጡት የሚያሳየው በ ይዚን ያል ያለው ከዚህ ቀደም የገዛ ምናምን የሚሉ ህግጋቶች ውስጡ ያሉበት ነው እሱም ፕሮሲጀር ፎርዛት ማተር ፕሮቴክት የሚያደረግ አይደለም የኢትዮጵያን ኢኮኖሚ ከዚህ ቀደም የኢትዮጵያን ምርት ሲገዛ የነበረ የሚል ፕሮሲጀር አለብን ሲገዛ ካልነበረም ስኬሎፍ ኦፍ ኢኮኖሚ ካለው ማምረት የሚችል ከሆነ የውጭ ምንዛሬውን ትክለኛ አስመዝግበው መቶ ኦፕሬሽን ውስጥ መግባት የሚችል ከሆነ መፍቀድ ራሱ እኔ በጣም ጥሩ ነው ብዬ ነው ማስበው ግን ሪጉሌት የሚደረግበትን የሚመራበትን ስርዓት በማመቻቸት መምራት በጣም ጥሩ ነው ብዬ ነው ማስበው ነገር ግን አንድ የሚሰማኝ ደግሞ ስሜት አለ እነዚህ ባለሀብቶች ገበያው ስለተከፈተ የገቢ ንግዱም ስለተከፈተ የውጭ ንግዱም ስለተከፈተ ችርቻሮም ስለተከፈተ ጅምላው ስለተከፈተ በአንዴ ግር ብለው መጥተው ኢትዮጵያ ኢኮኖሚ ላይ ስራ ይጀምራሉ ብዬ ለማመን ትንሽ ያስቸግረኛል ለምን የተወሰኑ ስጋቶች ሊኖርባቸው ይችላሉ አንደኛው እዚህ የንግዱ ስራውት ከገቡ በኋላ የሴኪሪቲ ኢሹ አቨለብል ነው ወይ የሚል ሀሳብ ያመጣሉ ለምሳሌ አሁን ቡና የሚመረትባቸው ቦታዎች የቅባት ህል የሚመረትባቸው ቦታዎች በቀላሉ ንግድ የሚከናወንባቸው ናቸው ወይ ምርት የሚከናወንባቸው ናቸው ወይ የሴኪሪቲ ኢሹ የለም ወይ የፖለቲካ ችግር የለም ወይ የመንቀሳቀስ መብት ቀላል ነው ወይ እሱን እንደ ስጋት እንደሚቆጥሩ ማሰብ በደንብ ነው የሚያስፈልገው ስለዚህ የፖለቲካ ሁኔታው በጣም ላይጋብዛቸው እንደሚችል ይሰማኛል በአንዴ በጣም ፎርቹን ያለበት ሀገር ነው እዛ ሄደን ቶሎ ኢንቨስት ማድረግ አለብን ብለው ይወስናሉ የሚል ስጋት አለኝ ለምሳሌ ማዕድና አምራቾች የነበረባቸውን ችግር ታቃላችሁ በቃ ፖለቲካ ትንሽ አለማረጋጋት ያለባቸው ቦታዎች ላይ ቡና አምራቾቹም ሌሎችም ሴክተሮች ላይ የምትመለከቷቸው ችግሮች አሉ እሱ በአንዴ እንዳይገቡ ሊያደርጋቸው ይችላል የሚል ሀሳብ አለኝ ሁለተኛው የውጭ ምንዛሬ እንግዲህ የንግድ ስርዓቱን ካከናውኑ በኋላ የውጭ ምንዛሬውን የሚጠብቁት ከብሔራዊ ባንክ መሆኑ ይታወቃል ስለዚህ እዚህ ሀገር ውስጥ ያለው የውጭ ምንዛሬ ሪዘርቭ ኢነፍ ነው አደለም ብለው የሚያምኑ እንኳን ከሆነ በቀላሉ እዚህ ሀገር ውስጥ መጥቶ ኢንቨስት ለማድረግ የሚኖራቸው ፍላጎት ሊገደብ እንደሚችል ይሰማኛል ግን ኢትዮጵያ ያለችበት ጂኦግራፊካል ሁኔታ በጣም በቅርቡ ብዙ ሀገራቶች ላይ መድረስ በስምንት በረራ ብዙ ሀገራቶች ላይ ትልልቅ ማርኬቶች ላይ መድረስ የሚቻልበት መሆኑ አንድ በጣም ከፍተኛ ሰፊ ዳይቨርሲቲ ያለው ህዝብ ጂኦግራፊካል ሎኬሽኖች የምርት አይነቶች ያሉበት ሪሶርስ ያለበት አገር መሆኑ እንደ ሁለተኛ እድል ሶስተኛ በጣም ትልቅ ሸማች በህዝብ ደረጃ ከቆጠር ነው በጣም ብዙ ሸማች ያለበት ነው መካከለኛ ገቢ ላይ ያለው ማህበረሰብ ቁጥር ቁጥሩ እየጨመረ ስለሆነ ይሄ ለዓለም አቀፍ ብራንዶች ለዓለም አቀፍ ምርቶች ያለው ኤክስፖዘር በጣም እየጨመረ ስለሆነ የውጭ ባለሀብቶች ወደዚች ሀገር መጥተው ኢንቨስት ለማድረግ የሚኖራችሁ ደግሞ ፍላጎት ጎን ለጎን ካየ ነው ተመጣጣኝ ይመስለኛል ስለዚህ በጠቅላላው ከተመለከት ነው እነዚህ ስጋቶች ከስጋትና ከእድል ነው የሚወዳደረው አንድ ኢኮኖሚ ሲከፈትም ሲዘጋም እኔ የሚከፈትበት እድል በጣም ሰፊ የሚከፈትበት ኦፖርቹኒቲ በጣም ሰፊ እድል እንዳለው ነው የሚሰማኝ ማንኛውም ሀሳብ አስተያየት ካላችሁ ደግሞ ኢትዮጵያ ኢኮኖሚስ ቪው ቴሌግራምም ፌስቡክ ላይም ኢሜል ላይም ልትልክልኝ ትችላላችሁ ለነበረን ቆይታ በሙሉ ከለብ አመሰግናለሁ መልካም